ወገኖችም እግዚአብሔር የተባረከና የተመሰገነ ይሁን እንደምን ዋላችሁ መባያም ደርሷል መሰለኝ እንደምን አደረራችሁ ላልኩት ጥሩ ምላሽ አልሰጣችሁም እንደ ተሳሳትኩ ይገባኝ እሺ እግዚአብሔር የተባረከና የተመሰገነ ይሁን ሳምንቱን ጠብቆ በዚህ ቦታ መልካም የሆነውን እግዚአብሔርን ቃል እንድንማር የረዳን እግዚአብሔር ይመስገን ቀላል ነገር አይደለም ዝም ብለን ስለመጣን ችለን የመጣን ይመስለናል ሁሉ ጊዜም ሰይጣንም የሚያሳስበን በቃ እኛ መኖር መብታችን አርጎ ይነግረናል ብዙ ጊዜ የሚሰብከን መኖር መብታችን አርጎ ነው የሚሰብከና በቃ እኛ እኔ መኖር መብቴ ነው ብለን እናስባለን መኖር መብታችን ሳይሆን የተፈቀደልን ወይም የተሰጠን ስጦታችን ነው እግዚአብሔር ይባረክ እግዚአብሔር መብት ቢሆንማ ዝም ብለን መኖር በቻልን ነበር ዝም ብለን ቀጥ ብለን በቃ ድሮም የሚሞቱ ለወደፊቱም የሚሞቱ ወይም ከኛ የሚለዩትም ሳይለዩ ይቀጥሉ ይችሉ ነበር ነገር ግን መብት ስለአይደለ ስጦታ ስለሆነ ስጦታ ደግሞ የሚያበቃበት አለና እግዚአብሔር ይባረክ ዛሬም ግን የመኖር እድል ተሰጥቶናል ዛሬም የምንቀጥልበት ዛሬም እግዚአብሔርን የምናመሰግንበት ዛሬም መልካም የሆነውን እግዚአብሔርን ቃል የምንሰማበት ጊዜ ስለተሰጠን የእግዚአብሔር አምላካችን ስም የተባረከ ይሁን ገብቶን ስናመሰግን እግዚአብሔር ደስ ይለው እግዚአብሔር ይባረክ ዛሬ የማቀርቦን ቃል ሳስብ እሱ ለምንድነው ቃል እኛ የምንማረው የሚለውን ጥያቄ ለራስ ለመጀመሪያ የጠየቅኩትን እሱን አብራርቼ ነው ወደ ዛሬው መልእክት የሚገባውና ለእኔ የገባኝ ለሁለት ዓላማ የእግዚአብሔር ቃል ወደኛ ይመጣል ለሁለት ዓላማ የመጀመሪያው ዓላማ በሕዝቅኤል ምዕራፍ 33 31 ላይ ስታነቡ ምን የሚል ቃል ታገኛላችሁ ቃሉን ይሰማሉ ነገር ግን አያደርጉም ይላልና ይሄን ሐሳብ ይዘን ሌላም መተንተን እንችላለን ኢብራውያን ላይም አንድ ቃል አለ የሰሙት ቃል ከሰሚዎች ጋር ስላልተዋሄደ አልጠቀማቸውም የሚል ቃል አለ ሁለቱን ሐሳብ ይዘን ስናይ በቃ የምንሰማው ቃል ወደኛ የሚመጣው ሊጠቅመን ነው ለጥቅማችን ነው የሚመጣው የእግዚአብሔር ቃል ወደኛ አንዳንድ ጊዜ ብዙ ጊዜ ያው የምናረገው ነገር አለ ቃሉን ለራሳችን ትተን ለሌላ ሰው እንሰማለታለን ይሄ ለከለ ይሄ ለከለ ያልን የምንሰማው እግዚአብሔር ከዚህ አይነት ወይት ይጠብቀን ና ቃሉ ግን አላማው ወደኛ የሚመጣው ከሰማይ ዝናብ መጥቶ ምድርን እንደሚያረሰርስና ፍሬንድ ታበቅል እንደሚያደርጋት ሁሉ ወደኛም የሚመጣው እንደዚህ ሊያረሰርሰን ሊጠቅመን ለጥቅማችን ሁለተኛው ደግሞ በሐዋርያት ምዕራፍ 7 38 ላይ ሙሴ ይሰጠን ዘንድ የህወት ያላቸውን ቃል ተቀበለ ይላል ይሰጠን ዘንድ ህወት ያለውን ቃል ተቀበለ ስል ምን ማለቱ ነው ለጠቅመን እና ልንጠቅመው ያው በገባኝም ቀስ አርገ ነው ማስረዳችሁ የቋንቋ ችግር ስላለብኝ አንደኛው ለጥቅማችን እኛ እንድንጠቀም ሁለተኛው ደግሞ ልንጠቅም ነው የሚመጣልን እንት ልንጠቅም የእግዚአብሔር ቃል ወደኛ ይመጣል ቃሉን የምንሰማው ልንጠቀም ወይም ልንጠቀም ነው ልንጠቀም ወይንም ልንጠቀም ነው አንዳንድ ጊዜ እንዴት ነው ምን ንጠቀመው የሚለው ነገር
ለኛ ላይገባን ይችላል እኛ ላናቅ እንችላለን በእኛ ውስጥ ያስቀመጠው እራሱ እግዚአብሔር ነው የሚያቆ እንጂ እኛ ላናቅ እንችላለን እንዴት እንደምጠቅም ሄደን የምንናገረው ወሳኝ የሆነ ቦታ ላይ የምንናገረው የእግዚአብሔር ቃል ብዙዎችን ሊታደግ ይችላል ከሞት ሊታደግ ይችላል ከእስራት ሊፈታ ይችላል ምክንያቱም የእግዚአብሔር ቃል ኃይል ያለው ቃል ስለሆነ ቃሉ ወደኛ ሲመጣ እኛ ላናስተውል ላይገባን ይችላል ብያቸዋለሁና አንዳንድ ጊዜ መጽሐፍ ቅዱስ አንድ ምሳሌ ላንሳና የእኛም ላናቅ እንችላለን በእኛ ውስጥ ያለውን ነገር የሚያጠምደንም ሊያያቅ ይችላል የሚያቀን የፈጠረን ብቻ ነው እግዚአብሔር ይባረክ ጴጥሮስ ሄደ ከአሳ ውስጥ መጀመሪያ ከመታጠምደው አሳ ውስጥ ምን አላለው ኢየሱስ ሁለት ስታተሮች አሉና አምጥተ ለግብር ላንዱ ላንተ ላንዱ ለነከፈለ ብሎ ሲልከው አሳውም የሚያቃ አይመስለኝም ወውስጡ ሳንቲም እንደያዘ እርግጠኛ አይደለሁም ጴጥሮስም ሲያካጠመደ በኋላ ነው ያወቀው ግን እግዚአብሔር ያውቃል ባንተም ባንቺም ውስጥ ያለው ነገር ላይጠቅም ይችላል ብላችሁ ልታስቡት ይችላላችሁ ማሳሳብ ነው እንጂ እንደምጠቅምና እንደማይጠቅም የሚያውቀው እግዚአብሔር ብቻ ነው እግዚአብሔር ይባረክ ስለዚህ ቃሉ ወደኛ ሲመጣ ወይ ሊጠቅመን ወይም ለሚጠቅመው ሰው ልናስተላልፍ ነው የሚመጣው እግዚአብሔር የተባረከ ይሁን ስለዚህ በዚህ ሐሳብ ቃሉን እንድትሰሙ ነው እግዚአብሔር ይባረክ አንዳንድ ጊዜ ያው በዕብራውያን ላይ እንደተጠቀሰው የሰሙት ቃል ከሰሚዎች ጋር አልተዋህደምና አልጠቀማቸውም ለአንዳንድ ያው ታቃላችሁ አይደል ሲያልተዋህደ ምግብ እንዴት እንደሚረብሽ የምግብ አለርጂ ሲያጋጥም እንዴት ከባድ እንደሆነ እና አንድ ጊዜ እኔ ከአዲስ አበባ ወደ አዋሳ ሲሄድ መንገድ ላይ ለምሳ በወረድንበት የበላሁት ምግብ አዋሳን አስረዘመብኝ እንዴት አርገ ሊድረስ እስከምል ድረስ እና ሲዋሄድ ነው ምግብ ለጤናም ጥሩ የሚሆነው ለህይወትም ጥሩ የሚሆነው የምንበላውም ቃል አዋህደን እንድንሰማ እግዚአብሔር ይርዳን ዛሬ የምናየው ርዕስ የእግዚአብሔር መንገድ የሚል ሐሳብ ያለበት ነው በርግጥ ይሄ ሐሳብ ረጅም ቢሆንም ዛሬ ለዛሬ ብቻ የሚሆነውን ክፍል ነው ቀንጨብ አድርጌ ለማቅረብ የሚፈልገው ረጅም የሆነ እኔ እንኳን በገባኝ አንድ ትልቅ መጽሐፍ የሚወጣበት ርዕስ ነውና የእግዚአብሔር መንገድ ሰፊ የሆነ መንገድ ነው ትክክለኛ መንገድ እውነተኛ የሆነ መንገድ ነውና ቅድም በመግቢያችን ላይ ወንድማችን ምስጋናው ያነበበልን ጥቅስ ሆሴዕ በምዕራፍ 14 ቁጥር 9 ላይ የመጨረሻ የሆሴዕ የትንቢተ ሆሴዕ የመጨረሻ ቃላቶች ናቸው ወይም የመጨረሻ ቃል ነው የተናገረውና በመጨረሻ ላይ ሆሴዕ ሲናገር ይህን ነገር የሚያስተውል ጠቢብም የሚያቋት አስተዋይ ማን ነው የእግዚአብሔር መንገድ ቅን ነው ጻድቃን ይሄዱበታል ተላላዎች ግን ይወድቁባታል ብሎ ነው የተናገረውና የእግዚአብሔር መንገድ ቅን ነው ብሎ ነው መጨረሻ ላይ ሲገልጽ ያስቀመጠው እና አንድ ቆም ብለን እስቲ እግዚአብሔርን ግለጹት የሚባል እድል ቢሰጣችሁ አንተ ላንቺ እግዚአብሔር ማን ነው እስቲ እግዚአብሔርን እንዴት ነው የምትረዳው እንዴት ነው የምታውቀው ተብሎ ሐሳብ እድል ቢሰጠን ብዙ ይነሳሉ ተብሎ የሚታሰቡ ሐሳቦች አሉ ለምሳሌ እግዚአብሔር በፍቅሩ ይነሳል ልክ ነው በቸርነቱ ልታነሱ ትችላላችሁ እግዚአብሔር ቸር ነው እግዚአብሔር ታጋሽ ነው
ከፍቅሩም ከቸርነቱም የበለጠ ትግስቱ ይገርመኛል ብላችሁ ልታነሱት ትችላላችሁ። በሁሉም የምታነሱት ልክ ነው። እግዚአብሔር ግን ሌላው የምታወቀው በመንገዱ ነው። እግዚአብሔር ይባረክ። እግዚአብሔር መንገድ አለው። እግዚአብሔር መንገድ አለው። የራሱ መንገድ ያለው አምላክ ነው። እግዚአብሔር ለዘላለም ይባረክ። እግዚአብሔር መጀመሪያም መጨረሻም ያለው መንገድ ያለው ነው። የሰው መንገድ በነገራችን ላይ መጨረሻው ላይገባን ይችላል። የምንሄድበት ከባድ ነው እና የእግዚአብሔር ብቻ ነው ይሄ በመንገድን በማስተካከል የሚታወቀው። የመጀመሪያውንም የመጨረሻው ነው። እግዚአብሔር በመንገዱ ታዋቂ አምላክ ነው። በመጽሐፍ ቅዱስም የተገለጸለት እግዚአብሔር ምን ተብሎ ተገልጿል? አንድ ዳዊት የተናገረው በጣም የገረመኝ ሐሳብ አለ። ምንድነው የምለው በመዝሙር እግዚአብሔር በመንገዱ ሁሉ ቅን ነው ብሎ በመንገዱ ሁሉ እውነት ነው ብሎ የገለጸው ሐሳብ አለ። እግዚአብሔር በመንገዱ ሁሉ ቅን፣ በመንገዱ ሁሉ ትክክል ነው። እግዚአብሔር በመንገዱ ሁሉ ጻድቅ ነው፣ በስራውም ሁሉ ቸር ነው ብሎ በመዝሙር 145 ቁጥር 17 ላይ እግዚአብሔር በመንገዱ ሁሉ ጻድቅ ነው። ብዙ ሰዎችን ሲያርሙ ታያላችሁ። እኛም እናርማለን። ያንተ መንገድ ትክክል አልነበረም የሄድክበት መንገድ ያረከው ትክክል አይደለም ብለን ሰዎችን ልንናገር እንችላለን፣ ልናርማቸው እንችላለን። ደግሞ ትክክልም ነው። ማንም ግን እግዚአብሔርን አያርመውም። እግዚአብሔር በመንገዱ ጻድቅ፣ እግዚአብሔር በመንገዱ ትክክል ነው። ትክክለኛው መንገድ የእግዚአብሔር ብቻ ነው። እግዚአብሔር ይባረክ። እግዚአብሔር ያጠፋ እንኳን ቢመስለን፣ እግዚአብሔር የተሳሳተ እንኳን ቢመስለን፣ እግዚአብሔር ልክ ያልሆነ ቢመስለንም የእግዚአብሔር መንገድ ትክክል ነው። እግዚአብሔር በመንገዱ ጻድቅ ነው፣ በስራውም ሁሉ ቸር ነው እና ማንም እግዚአብሔርን ሊያርም አይችልም። ማንም እግዚአብሔርን በመንገዱ በተለይ በመንገዱ እግዚአብሔር በሚያስኬደው መንገድ በሚመራው መንገድ አንተ ልክ አይደለም ብሎ እግዚአብሔርን ሊያርም አይችልም። ሰዎች ራሳቸውን ሊያርሙ ይችላሉ። እድልም በነገራችን ላይ የተሰጠው ለሰዎች ነው። እናንተ ምን አድርጉ? መንገዳችሁን ፈትኑ፣ መርምሩ ተብሎ በመጽሐፍ ቅዱስ ለሰዎች እድል ተሰጥቷል። ይገርመኛል። በኤርምያስ ምዕራፍ 30 ቁጥር 40 ላይ ሕያው ሰው የሚያጉረመርም ሰው ስለ ኃጢአቱ ቅጣት የሚያጉረመርመው ስለምንድን ነው ይላል። በአርባኛው ቁጥር ላይ መንገዳችንን እንመርምርና እንፈትን፣ ወደ እግዚአብሔር እንመለስ፣ ልባችንም ከእጃችን ጋር በሰማይ ወዳለው ወደ እግዚአብሔር እናንሰር። መንገዳችንን ልንመረምር ለእኛ እድል ተሰጥቶናል። መንገዳችንን እንመርምር። ምን እናድርግ? ከዛ በኋላ ደግሞ በትክክል አለመሄዳችን ወይም መሄዳችንን ካወቅን በኋላ ወደ እግዚአብሔር እንመለስ። ትክክለኛ መንገድ፣ የሚያዘልቀው መንገድ የእግዚአብሔር ብቻ ስለሆነ ተመሳሳይ ሐሳብ በአንደኛ ሳሙኤል ምዕራፍ 2 ቁጥር 21 ላይም ይህንን ተመሳሳይ ሐሳብ ልታገኙ ትችላለህ። ይሄዱባት ዘንድ የእግዚአብሔርን መንገድ ይጠብቁ ወይም አይጠብቁ እንደሆነ እስራኤልን እፈትንባቸው ዘንድ ኢያሱ በሞተ ጊዜ ከተዋቸው አሕዛብ አንዱም ሰው እንኳን ከእንግዲህ ወዲህ ከፊታቸው አልወጣም ይላል። ይሄዱ እስቲ አይሂዱ፣ በትክክል ይቀጥሉ ይሁን አይቀጥሉ የሚለውን ለማወቅ ተውቋቸው ይላል። እስራኤል ከኢያሱ በኋላ ሰው መሪ አልተመደበላቸውም። እግዚአብሔር ይመስገን። የእግዚአብሔር መንገድ በትክክል ይሄዱ አይሄዱ፣ ኧረ እግዚአብሔር እንደዚህ አድርጎ አሳልፎ አይስጠን። እግዚአብሔር ይምራል። እግዚአብሔር በመንገዱ በመብራት የሚታወቅ አምላክ ስለሆነ ሁልጊዜም እሱ ይምራን እንጂ ከባድ ነው። ምን ይላል በኢሳይያስ ምዕራፍ 48 ቁጥር 17 ላይ
ታዳጊ የእስራኤል ቅዱስ እግዚአብሔር እንዲህ ይላል እኔ የምረባህን የሚያስተምር በምትሄድበት መንገድ የምመራህ አምላክ እግዚአብሔር ነኝ ይላል የምረባህን የሚያስተምር በምትሄድበት መንገድ የምመራ እግዚአብሔር ካልመራ ከባድ ነው መንገድ በነገራችን ላይ መንገድ ያው እኔ ዝምብዬ ሳስብ እንኳን በሶስት የተከፈለ ነው ብዬ በሶስት ከፍየዋለሁ አንደኛው ያው ይሄ አሳሳች የሆነ የማያዛልቅ የማይጠቅም የማይረባ ሌሎችንም መጥፎ መጥፎ ቃላት ጨምሩና ያ መንገድ የሰይጣን መንገድ ነው ሁለተኛው ደግሞ ከሰይጣን መለስ ያለ እሱም የማይጠቅም የማይበጅ የሰው መንገድ አለ የሰው መንገድ አለ በመነገራችን ላይ በጥበብ እንኳን የሚታወቀው ካንተ በኋላም ካንተ በፊትም ማንንም እንዳንተ ጥበበኛ አይመጣም የተባለለት ጥበበኛ ሰለሞን ስለ መንገድ ሲናገር እንኳን ስለ ሰው መንገድ ሲናገር ሁለት ጊዜ በምሳሌ ምራፍ 14 12 እና ምራፍ 16 25 ላይ ተመሳሳይ አረፍተ ነገር ስለ መንገድ ጽፏል ተመሳሳይ ምንም ልዩነት ሳይኖር ተመሳሳይ ሐሳብ ጽፏል ጥበበኛ ሰለሞን በጥበቡ የተደነቀለት በእውቀቱ የተደነቀለት ጽፏል ሲጽፍ ግን ተሳስቶ አይደለም ምክንያቱም እንዴ ጥበበኛ ነው ጥበበኛ ተሳስቶ አይደለም ደግሞ የጻፈው ነገር ስላለበት ነው ይሄ የመንገድ ችግር ስላለበት ነው ምን ብሎ ጻፈ በዚህ ቦታ ላይ ለሰው ቅን የምትመስል መንገድ አለች ፍጻሜዋ ግን የሞት መንገድ ነው አለች አለ የምትመስላለች ቅን ነው የምትመስለው መልካም ነው የምትመስለው ለሰው ነው የምትመስለው በነገራችን ላይ ሰው ነው እንጂ በመንገድ የሚሸወደው እግዚአብሔር በመንገድ ተሸውደው አያውቅም መንገድ ለሰው እንጂ የሚጠፋበት ለእግዚአብሔር መንገድ ጠፍቶበት አያውቅም እኔ ብዙ ጊዜ መንገድ ጠፍቶብኛል አንድ ጊዜ ቁጭ ብዬ እኮ አልቅሻለሁ ሰው ሞቶ የማላለቅስ መንገድ ጠፍቶብኝ አልቅሻለሁ ከብቶችን እያገድኩ ገጠር እያለሁ ይዤ የነዳሁበት መንገድ አጠፋኝ የት ልሄድ ነው ብዬ ደንግጬ ያለቀስኩት ትዝ ይለኝ እስካሁን አፍራለሁ እሱን ሳያስብ ለምን አለቀስኩ ብዬ እንዴት እንደምታለ በቃ ይጨንቃቸዋል መንገድ ጠፍቶባቸው ብዙዎቹ ታውቃላችሁ መቼም ያው መንገዱን ስለምናውቅ ነው እግዚአብሔር ይመስገን ወደዚህ ቤተ ክርስቲያን እንኳን የመጣ ነው አይደል አንጥፍት ይላል እኮ እድሜ ለጂፒኤስ እንጂ አንድ ጊዜ ስትመሰክርልኝ እዛኛው ቤተ ክርስቲያን እያለን ስጠፋ መንገድ ላይ ሰልፎነ ጂፒኤሱ ሲጠፋ ወይኔ አልኩኛል አይ ወይ ላይ የት ልገባ ነው ብዬ የመጨረሻ ደነገጥኩኛል ከዛ በኋላ በቃ ከቆይታ በኋላ ጠፋብኛል በቃ የት እንደምጣ የት ኤግዚት እንደሚያደርግ የት እንደዛ ይወራል ይጠፋል መንገድ እና ለምንድን ነው ስለሚመስል ነው አንድ ጊዜ አንድ ወንድም የነገረኝ አንድ ትልቅ ሰው ነው ወደዚህ መጣ እና እዚህ ከመጣ በኋላ 7 አመት ያክል ቆየና አንድ ጓደኛው እሱ አዲስ አበባ ዩኒቨርሲቲ አብሮ ሲያስተምሩ ነበር እና ልጅ አለች እዚህ ጓደኛው መጥቶ ጓደኛው እራት ተጋበዘና ከዛ በኋላ እሱ ወደዚህ ወደ ሜሪላንድ እንደሚኖር ነው የተነገረኝ እና ጓደኛውን እህቱ እዚህ ሲልቨር ስፕሪንግ አካባቢ ነው የምትኖረው ለእራት አምጥቶ አደርሰዋለሁ አለና ወጣ
ማታ መኪናውን ይዞ ሲዘንብ ዝናብ ሲዘንብ ነበርና ጓደኛውን ለማድረስ ሲሄድ መንገዱ ጠፋበት። 495ን ይዞ ይሁን 95ን ይዞ ሄደ ዝምብሉ እና ጓደኛው ተጨንቆ ቅድም ከመጣንበት ይበልጣል ይሄንበትና አንደርስም ወይ ይለዋል። እስቲ ግራ ገብቶኛል ቆየኝ ይላል። ሞከረ በቃ ጠፋ። ኋላ ምን አለ? ተናደደና ይሄም ወንድም ማን ጓደኛውም ደነገጠ። ማን ነው ይሁን ይሄን መኪና ከጄ የሚቀበልልኝ አላሉ። ማን ነው ይሄን መኪና የት ነው የሚሄደው ብሎ መኪናው ላይ ተናደደ። የት ነው ዝም ብሎ የሚሄደው መኪናው? እንደዛ ያስብላል አንዳንድ መንገድ ሲጠፋ። እግዚአብሔር ግን በመንገዱ ሁሉ ጊዜ ትክክል ነው። ና ይሄ ጥበበኛ ሰለሞን ለምንድን ነው አለ? ቅን የምትመስል መንገድ አለች ለሰው ሁሉም ይመስለዋል። ይመስልና ቅን ነው የምትመስለው። ምንም እንደ መንገዱ የሚወጣበት ነገር የለውም። ፍጻሜዋ ግን የሞት መንገድ ነው። ፍጻሜዋ በሞት ነው የሚጠቃለለው። ና ስለዚህ ለሰው ነው የሰው መንገድ አለ። ያው የመጨረሻ የሰይጣን መንገድ፣ የሰው መንገድ፣ የእግዚአብሔር መንገድ ነው። ትክክለኛው ግን አስተማማኝ መንገድ የእግዚአብሔር መንገድ ብቻ ነው። እውነተኛ መንገድ እና ሰው ሁልጊዜ ግን የሱ ይመስለዋል። ትክክለኛ መንገድ በመንገድ እንኳን ሲታ በቃ የነ መንገድ ብቻ ይመስለኛል ትክክል ግን አይደለም። በመጽሐፍ ቅዱሳችን ገና አይደለም ሰው ለራሱ መምሰሉ ይቅርና ለወገኖቹ ለሰዎች እንኳን ያ የሰው የሚሄድበት መንገድ ትክክል በቃ የሱ ብቻ መምሰሉ ይቅርና ለእግዚአብሔር ራሱ ሰው የያዘው የሱ መንገድ ብቻ ይመስለዋል ትክክል። እግዚአብሔር እንኳን ላስተካክልህ ብል ኖ የሚለው የኔ ነው ትክክለኛ መንገድ፣ እኔ በሚሄድበት አስተካክለኝ እንጂ ትግሉ እኮ የአሁኑ ትግል ምን እንደሆነ ታውቃላችሁ? እግዚአብሔር ላስተካክል እየሄድክ ያለው ትክክል አይደለም፣ ኖ የኔ ነው ትክክል ብሎ ነው ፊትጊያው ትግሉ አይደለም። የመምሰሉን ስፋት ነው እያሳየኋችሁ ያለው። ለራስ መምሰሉ ገና ተውና ሰውን ተው በቃ ትክክል የኔ የያዝኩት ብለን ነው የምናስበው። እግዚአብሔር መጥቶ እንኳን የመንገድ ፈጣሪና ሰሪ የመንገድ መጀመሪያና መጨረሻ የሚያውቅ መጥቶ እንኳን ላስተካክልልህ መንገድህን ስል ሰው ይታገላል። ይሄ አሁን ብቻ መሰላችሁ? ድሮም የነበረ ገርሞኛል። ኢሳያስ ላይ ያለው ላንብብላችሁ። ኢሳያስ ምዕራፍ 40 ቁጥር 27ና 28 ላንብብ። ያዕቆብ ሆይ ይላል እግዚአብሔር እየለመነው፣ ያዕቆብ ሆይ እስራኤል ሆይ መንገድ ከእግዚአብሔር ተሰውራለች ለምን ትላለህ? እንዴ ተሰውራለች። በቃ ደግሞ የሰው የመጨረሻ መስሎት የመምሰል ጥጉ ምን ይመስላል? በቃ እኔ ከእግዚአብሔርም ተሰውር ያለው ነው የሚለው። በነገራችን ላይ የሰይጣን ብልጠት መንገድን በማጥፋት ነው። መንገድን ነው የሚያጠፋባችሁ። በቃ ብልጠቱ ችሎታው መንገድ ነው የሚያጠፋብህ። ብንመሳሰላ መንገድ የኔ ነው ብለን ያዝ ስናደርግ የመንገድ መሪው በምትሄድበት መንገድ እመራሃለሁ ያለውን ስንተው ወደ ሰይጣን ሐሳብ ስንስማማ ያጠፋብሃል። ስትደናበር ነው ወደ የት እንደምትገባ። ስለዚህ እግዚአብሔር ያዕቆብ ሆይ እስራኤል ሆይ መንገዴ ከእግዚአብሔር ተሰውሯል ስለምን ትላለህ? እግዚአብሔር የነን መንገድ አያቅም ስለምን ትላል ብሎ እኮ ነው ያዕቆብም እስራኤልም በቃ እግዚአብሔር የማያቅብኝ ቦታ ደርሻለሁ፣ እግዚአብሔር ወደማይነቃበት ቦታ ደርሻለሁ ብሎ አስቦ ስለምን እንዴት እናገራለህ
አላወቅክምን? አልሰማህምን? እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ ነው። አይደክምም፣ አይታክትም፣ ማስተዋሉም አይመረመርም ይላል በዚህ ቦታ ላይ። ስለምን መንገድ ከእግዚአብሔር ተሰውራለች ብለህ ትናገራለህ? እንደዚህ ስለምን ታስባለህ? የማናችንም መንገድ ከእግዚአብሔር ተሰውራ አይደለም። እግዚአብሔር አንዳንድ ጊዜ እግዚአብሔር ይገርመኛል። እግዚአብሔር መንገዱን ሲነግርህ መጀመሪያውንና መጨረሻውን ብቻ ነው ነግሮ የሚተው፣ እሱ ስለሚያውቅ ይሄ መንገድ ላይ የሚያጋጥምህን ነገር አይነግርህም። አንዳንዴ መንገድ ላይ የሚያጋጥመን ነገር ብናውቅ እግዚአብሔር መጀመሪያውና መጨረሻ ሲነግረን አሜን ብለን የምንቀበል አይመስለኝ። ለምሳሌ ዮሴፍ አባቱ ቤት እያለ እናቴና አባቴ ወንድሞች ይሰግዱልሃል፣ አንተ ንጉሥ ትሆናለህ ነው በሌላ አገላለጽ ተብሎ ሲነገረው ግን ወንድሞቹ ጉድጓድ ውስጥ እንደሚጥሉት፣ ጳጥፋራ ቤት እንደሚከሰስ፣ ወይን ቤት እንደሚገባ፣ ከዛ በኋላም ደግሞ ያ ጠጅ አሳላፊው እንኳን እንደሚረሳው አልተነገረውም። ተስፋ አርጎ ተስፋ ሁሉ የጠፋ እግዚአብሔር አይቸገርም መንገድን ለአንተ ለማስረዳት። ለምን? መጨረሻውና መጀመሪያውን ያውቃል። መጀመሪያውና ማስጀመርንም ያውቃል፣ ማስጨረስንም ያውቃል። እግዚአብሔር ይባረክ። ስለዚህ እኔ እኮ ስናገር በመንገድ ዙሪያ አስተሳሰባችን ራሱ ከእግዚአብሔር አይገናኝ፣ ወደዚህ ልንመለስ ይገባል። እኛ የእግዚአብሔር ተከታዮች ሆነን አስተሳሰባችን ያን ያክል መለየቱ ያሳዝናል። ምን ይላል በኢሳይያስ ምዕራፍ 55 ቁጥር 6 ላይ? እግዚአብሔር በሚገኝበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት። ክፉ ሰውም መንገዱን በደለኛውም ሐሳቡን ይተው፣ ወደ እግዚአብሔርም ይመለስ፣ እሱ ይምረዋል፣ ይቅርታውም ብዙ ነው፣ ወደ አምላካችን እንመለስ ይልና ሲገልጽ ይህን ጥሩ ነገር አስቀምጦ በቃ ተመለሱ፣ ከክፉ መንገድ ተመለሱ፣ በደለኛውም ከበደሉ ይመለስ። እግዚአብሔር የይቅርታ አምላክ ነው፣ የምሕረት አምላክ ነው፣ ይቀበላል። እና እግዚአብሔርን ለመሸንገል በዚህ እንደዚህ አድርጋችሁ ለማሳመን እግዚአብሔርን አትቸገሩ። የሚያዋጣው ወደ እግዚአብሔር መንገድ መመለስ ነው። ወደ እግዚአብሔር መንገድ ተመለሱ ካለ በኋላ ይህን የተለያየንበትን ሲገልጽ ምን አለ? አሳበ እንዳሳባችሁ መንገደ እንደ መንገደ መንገዳችሁም እንደ መንገደ አይደለምና ይላል። አይደለም። የቅሌ ያስገረመን ቀጥሎ የተናገረ ይላል እግዚአብሔር ካለ በኋላ ሰማይ ከምድር ከፍ እንደምል እንዲሁ መንገደ ከመንገዳችሁ ሐሳበ ከሐሳባችሁ ከፍ ያለ ነው። እንዴ ተለያይተን እንዴት ነው የምንዘልቀው? የሰማይና የምድር ያክ ሰማይ የትኛው ሰማይ እንደሆነ አላውቅም። በጣም ከፍ ብሎ አውሮፕላን ሲበርም አይቻል እና እንደ ሰማይ ጠጋ አልኩኝ ብዬው ላ አስቤያለሁ። ያን ያክል ከፍ ብለንም ሰማይ አልደረስንም። ሰማይ ሌላ ነው፣ ሩቅ ነው። እግዚአብሔር ይመስገን እና ያ ሩቅ የሆነው ከዛ በላይ ነው። መንገዳችሁ ከመንገደ ምን የሆነው የተለየው። ስለዚህ መርምሩ፣ ወደ መንገደ ተመለሱ። እኛ ክርስቲያኖች ሆነን ያን ያክል መራራቃችን የሚያሳዝን ነው ወገኖች፣ የሚያሳዝን ነው፣ ከባድ ነው። እና ስለዚህ የእግዚአብሔር መንገድ ዛሬ ልነግራችሁ የሚፈልገው የእግዚአብሔር መንገድ ትክክለኛ መንገድ ነው። የእግዚአብሔር መንገድ እውነተኛ መንገድ ነው። የእግዚአብሔር መንገድ የህይወት መንገድ ነው። የእግዚአብሔር መንገድ የስኬት መንገድ ነው። የእግዚአብሔር መንገድ የድል መንገድ ነው። የእግዚአብሔር መንገድ ዘላቂ መንገድ፣ የማያደናብር ግራ የማያጋባ ነው። እውነተኛ የሆነ መንገድ ነው የእግዚአብሔር መንገድ። ምንድን ነው የእግዚአብሔር መንገድ የሚለው? ከዛ በፊት ግን አንድ ሀሳብ ላስረዳችሁ የሚፈልገው ነገር፣ አንዳንድ ጊዜ እግዚአብሔርን ራሱ ምን እናደርጋለን?
ነው ያንተ መንገድ አንተ የነገርከኝ መንገድ ልክ አይደለም ብለን ልንል እናስባለን አሉ። በእንደዚህ በመጽሐፍ ቅዱሳችን ላይ የተሳሳቱት ይሄን ሐሳብ የምታገኙት በአንደኛ ሳሙኤል ምዕራፍ 15 ላይ ሄዳችሁ ስታነቡ የማንን ታሪክ ታገኛላችሁ? የሳኦልን ታሪክ ታገኛላችሁ። እግዚአብሔር ሳኦልን በማንገሰ ተጸጸትኩኝ ብሎ ሳኦል ንጉስ እንዲሆን የቀባው ካህን ወይም የቀባው ነብይ ነበር ሳሙኤል ይባላል። እና ለሳሙኤል ምን ይለዋል? እኔ ሳኦል ንጉስ አርጌ እግዚአብሔር ንጉስ አርጌ በማስቀመጠ ተጸጸቻለሁ ብሎ ስለ ያንን ለሊት ሙሉ ለምን ያለ ጊዜ ወደ እግዚአብሔር እየጮኩ አደርኩ ይላል ሳሙኤል። አንዳንድ ይገርመኝ ና ለምን ሄደ ንገረው ብሎት ሄዶት እንደነገረ እናያልና ሄዶ ለመንገድ ከመሄዱ በፊት ምንድነው እግዚአብሔር እንድጸጸት ያደረገው የሚለውን ስንመረምር የእግዚአብሔርን መንገድ አልከተልም ብሎ እግዚአብሔር ያሳየውን መንገድ አልቀበልም ብሎ አንዳንዴ የሚጠቅመን እግዚአብሔርም ሳሙኤልን በእስራኤል ላይ እንዲያነግስ ለናኩት ለሳኦል የሚታለቅሰው እስከ መቼ ነው? በቀንድ ዘይት ሞልተህ ሂድና ይላል። ይሄ 16ኛው ላይ ነው 15ኛው ላይ ሳሙኤልም ሳኦልን አለው በህዝቡ በእስራኤል ላይ ንጉስ እንዲሆን ይቀባው ዘንድ እግዚአብሔር ላከኝ። አሁንም እግዚአብሔር ድምጽ ስማ፣ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እስራኤልን ከግብጽ ባወጣ ጊዜ አማሌክ በመንገድ እየተቃወመ ያደረገውን ይበቀላለሁ። ለብዙዎች በጀም ይሄ ነገር ባይዋጥላቸው ለምን እግዚአብሔር ይበቀላለሁ አለ አማሌቅን ብላችሁ ብለው ብዙ አንዳንድ ሰዎች ይጋጭባቸዋል ያነሳሉ። ግን እግዚአብሔር እኔ ይበቀላቸዋለሁ። እነዚህ ሰዎች ምን አደረጉ? አማሌቃውያን ሄዳችሁ በመሳፍንት ምዕራፍ 6 ቁጥር 3 እስከ 5 ሄዳችሁ ስታነቡ ክፉ እንደሆኑ እስራኤላውያን ማሳቸው በደረሰ ጊዜ እስራኤላውያን እርሻቸው በደረሰ ጊዜ ይመጡና እንደ ጉንዳን መንጋ ነው የሚመጡት፣ ያጠፉባቸው ነበር ይላል። ምንም ያቃጥሎ ነው የሚያጠፉት። አማሌቃውያን፣ ሚዲያውያን፣ ሌሎችም የተጠቀሱ አሉ። በጣም ጨካኞች ናቸው። የሚገርመው ነው የሚያሳዝነው፣ እስራኤላውያን ከግብጽ ወጥተው ወደ እስራኤል ሲሄዱ መሬታችን አይረግጡም ብለው አደናቀፉ። ይለፉ ብሎ እግዚአብሔር እንኳ አዞ ከኋላ እየሄዱ ይተናኮሉ ነበር። ይህ ማለት ምን ማለት ነው? እግዚአብሔርን ፈልገዋል ማለት ነው። እነዚህ ሰዎች ከእስራኤል ጋር ሳይሆን እስራኤልን ውጡ ብሎ ከግብጽ አውጥቶ ወደ እስራኤል እየመራ ያለው እግዚአብሔር ነው። እግዚአብሔር ይመራቸው የነበረው ቀን በደመና አምድ፣ ማታ ደግሞ በእሳት አምድ ይመሩ የነበሩትን መነካካት፣ መተርኮስ፣ በሌላ አገላለጽ እግዚአብሔርን መፈለግ ነው። አንዳንድ እግዚአብሔር የላካቸውን ሰዎች፣ እግዚአብሔር የሚመራቸውን ሰዎች መነካካት፣ በሌላ አገላለጽ እግዚአብሔርን መነካካት ማለት ነው። የእግዚአብሔር አገልጋዮችን ሊያሳድድ ሲሄድ ነው ሳኦል በመንገድ ላይ አግኝቶ ስለምን ታሳድደኛለህ ያለው ኢየሱስ። ስለዚህ እነዚህን አማሌቃውያንን ይበቀላሉ እግዚአብሔር። ስለዚህ አንተ ተበቀልልኝ፣ የኔ ሐሳብ፣ እኔ የምነግርህን ስማ አለው። ፈጽመህ አጥፋቸው፣ በቃ ምንም የነሱ ወንዱም ማይትረፍ ሴቱም ማይትረፍ እኔ እርሻቸውም በጎቻቸውም ከብቶቻቸውም ምንም አይቀር ሁሉንም ደምስሶ እንዲያጠፋ ነው መልእክት የተሰጠው፣ ወይም ከእግዚአብሔር ሐሳብ የተቀበለው። የእግዚአብሔር ሐሳብ፣ የእግዚአብሔር መንገድ ይሄ ነበር። ሳኦል ግን የእግዚአብሔርን ሐሳብ አሻሻለለት። ልክ እንዴት ሁሉ ይጠፋል፣ እንዴት ሁሉ ይወድማል፣ እንዴት ሁሉ ይጨፈጨፋል አለና አመጣ ግማሾቹን። ወፈር ወፈር ያሉትን ከብቶቹን ዝም ብላችሁ አትጨፍጭፉ አምጡ ብሎ ሌላ የኢኮኖሚ ስራ፣ የኢኮኖሚ ማስታረቅ ስራ ያሰበ ይመስላል። እናም ግን ዋናው ነገር ያተረፈለት ከእግዚአብሔር ጋር አጣላሁ
በቃ ሙሉ በሙሉ ምክንያቱም የእግዚአብሔር ሐሳብ እግዚአብሔር ለሚወድመው ነገር ወይም ለሚጠፋው ነገር ሳይሆን ዋናው ትኩረቱ ለመንገዱ ነው። አንዳንድ ጊዜ የማይሆን ነገር አርገን ከእግዚአብሔር መንገድ ጋር ለማስታረቅ እንፈልጋለን። እግዚአብሔር ለመንገዱ ነው እንጂ የሚያስ ለመንገድ ትክክለኛ መንገድ ስለሆነ እግዚአብሔር የሚነግረው የእግዚአብሔር መንገድ ምንም ማሻሻያ የሌለበት መንገድ ስለሆነ ነው። ስለዚህ ምን አለ ከዛ በኋላ ሳሙኤል ብዙም ማላነ በመጨረሻውም ብቻ ሳኦልም ሳሙኤልን ሳሙኤልም አለ በአይነ ምንም ታናሽ ብትሆን ለእስራኤል ነገዶች አለቃ አልሆንህም? ምን እግዚአብሔር በእስራኤል ላይ ንጉሥ ትሆን ዘንድ ቀባ። እግዚአብሔርም ሄደ ኃጢአተኞችን አማሌቃውያን ፈጽመ አጥፋቸው እስክታጠፋቸው ድረስ ውጋቸው ብሎ በመንገድ ላከ። ለምርኮ ሳስተ ስለምን የእግዚአብሔርን ቃል አልሰማህም? ለምንስ እግዚአብሔር ፊት ክፉ አደረክ? ሳኦልም ሳሙኤልን የእግዚአብሔርን ቃል ሰምቻለሁ፣ እግዚአብሔርም በላከኝ መንገድ ሄጃለሁ። እኔ እንዴት አድርጎ ቦስት አድርጎ እንደተናገሩ ላይ ይገባል። በቃ እኔ ምንም ችግር የለብኝም። አሁን አንተ እንደምታወራው አይደለም እኔ የማስበው። አንዳንዴ እንደዛ ነው እኮ ቻሌንጅ የምናደርገው። እንዴ አንተ እንደምታስበው አይደለም፣ እግዚአብሔር በነገረኝ መንገድ ሄጃለሁ፣ አጥፋ ያለኝንም ደግሞ አጥፍቻለሁ። ምንድን ነው ያጠፋሁት? ስለዚህ ምንድን ነው የኔ ችግር እንደማለት ነው። ፈጽሜ አጥፍቻለሁ እና ለምንስ በእግዚአብሔር ቃል ሰምቻለሁ፣ እግዚአብሔር በላከኝ መንገድ ሄጃለሁ፣ የአማሌቅን ንጉሥ ኦጋግን አምጥቻለሁ፣ አማሌቅንም ፈጽሜ አጥፍቻለሁ። ህዝቡ ግን አለ እኔ አይደለሁም። እግዚአብሔር ያሳየው ህዝቡ በሳኦል ስር አይደል እንደ ያለው ህዝቡ እሱ ፍቃድ ባይፈቅድና እሱ አታድርጉ ያለውን እስቲ ህዝቡ ጫን ብሎ ወይም እኛ ያላወቅነው ነገር ወይም ሳኦል ራሱ ያላወቀው ነገር ሳኦል ሳይሆን ንጉሱ ህዝቡ ነበረ ማለት ሲመሩ የነበር ህዝቡን። ህዝቡ ግን ምን አደረገ አለ እሱ እንዳልነካ እሱ እንዳላደረገ ህዝቡ ግን ለአምላክ ለእግዚአብሔር በገልገላ ይሰዋ ዘንድ ከእርሙ የተመረጡትን በጎችና በሬዎችን ከምርኮ ወሰደው አለው። ህዝቡ ነው ያጠፋል። ሳሙኤል ግን በውኑ እግዚአብሔር ቃል በመስማት ደስ እንደምለው እግዚአብሔር በሚቃጠልና በሚታረድ መስዋዕት ደስ ይለዋልን? እነሆ መታዘዝ ከመስዋዕት ማዳመጥም የአውራን በግ ስብ ከማቅረብ ይበልጣል። አመፀኝነት እንደ መዋርተኝነት፣ ኃጢአትና እልከኝነት ጣዖትን ተራፍን እንደ ማምለክ ነው። የእግዚአብሔር ቃል ንቀሃልና እግዚአብሔርም ንጉሥ እንዳትሆን ናቀህ ብሎ ነገረው። እና አንዳንድ ጊዜ እግዚአብሔርን ራሱ ልናርም እግዚአብሔርን ራሱ ልናስተካክል ይዳዳናል። ልክ አይደለም። ትክክለኛው የእግዚአብሔር መንገድ ነው። ሐሳብን ሳጠቃልል የእግዚአብሔር መንገድ ራሱ ኢየሱስ ነው። ራሱ ኢየሱስ ነው። ኢየሱስን ስንከተል በብርሃን እየሄድን ነው። በእውነተኛ በሕይወት መንገድ እየሄድን ነው። ዛሬ ይሄን ነው አስምረን ልንይዝና ልንደብቀው ልናስቀምጠው የሚገባው። ምን አለ በጣም በዮሐንስ ወንጌል ምዕራፍ 14 ቁጥር 4 ላይ ኢየሱስ ክርስቶስ ብዙ ነገሮችን ትክክለኛ ደግሞ የእግዚአብሔርን መንገድ የሚነግር ኢየሱስ ክርስቶስ ብቻ ነው። እና በዚህ ቦታ ላይ ደቀ መዛሙርት አንድ ተስፋቸውን የሚያጨልም ነገር መጣባቸው፣ ግራ የሚያጋባ ነገር። ኢየሱስ ክርስቶስ ብዙ ነገር እኔ ከአብ መጥቼ እንዲያርግ ያለው እኔ ከእግዚአብሔር መጥቼ እንዲያርግ ያለው እንዲህ እየሰራው ነው እያለ ብዙ ከነገራቸው በኋላ የእግዚአብሔርን መንገድ ካሳያቸው በኋላ ሊሄድ ስል በጣም ተስፋ መቁረጥ ውስጥ ገቡ። ትልቅ ችግር ውስጥ ገቡ። ፊልጶስ አንድ ያነሳው ጥያቄ አለ። እነ ቶማስም ቀርበው ያነሱት ጥያቄ አለ።
ምንድነው ኢየሱስ ያላቸው ወደሚሄድበትም ታውቃላችሁ መንገዱንም ታውቃላችሁ አለ። በቃ ወደሚሄድበትም ታውቃላችሁ ወይ የሚሄደው ወደ እግዚአብሔር ነው። መንገዱ ደግሞ ማን ነው? ራሱ ኢየሱስ። እኔ አላለኝ መንገዱ ስለማይታወቅ እንጂ ብዙ ሰው እኮ መንገድ ነው የጠፋበት ታውቃላችሁ አይደል? አሁን ቢልጌት ሀብታም ነው አይደል? ቢልጌት የሄደበት መንገድ ቢገባው ሰው ሁሉ ሀብታም ይሆናል ማለት አይደል? ወይም ከተሳሳት ቋርሙ። እሺ ሌላ ምሳሌ ኢትዮጵያ ወይ እሺ ሌላ ኢትዮጵያ ውስጥ ያለ ሰው ሁሉ አሜሪካን የሚመጣበትን መንገድ ቢያውቅ ከተሳሳት ቋርሙኝ ብያቸዋል። ጥቂት ሰው ብቻ የሚቀር ይመስለኛል አይደል ጋሽ መላ? እና መንገድ ጠፍቶበት ነው ሰው። መንገድ ወሳኝ ነው። መንገድ ወሳኝ ነው። ማን ተራ ስራ ይሰራል? ፕሬዝዳንት የሚኮንበት መንገድ ቢታወቅ፣ ዋይት ሃውስ የሚገባበት መንገድ ቢታወቅ፣ ምን ሌላ ቦታ 7-11 ውስጥ እና ሌላ ቦታ ላይ ከባድ የሆኑ ስራዎችን ለመስራት ማን ይፈልጋል? ማን ይፈልጋል? ዋይት ሃውስ እንዴ? ጠፍቶ ነው መንገድ። መንገድ ወሳኝ ነው ለማለት ነው። እኔ አንድ ነገር ማነጻጸር ማጎዳደር ሳይሆን ሊነግራችሁ የፈለኩት መንገድ እንደ መንገድ ጥሩ ነገር፣ መንገድን ማወቅን የመሰለ ጥሩ ነገር የለም። ስለዚህ ነው ሰዎች እኮ ዞር አርጎ መንገድን ክርስቶስ ኢየሱስ በራሱ አረገ እንጂ መንገድ ወደ ሰማይ በገንዘብ የሚከድ ቢሆን ኖሮ አስቡ ስንት ሰው ይገባል ስንት ሰው አይገባም የሚለውን ማሰብ ትችላላችሁ። ብዙ ሰው ያመልጣል፣ ግን በገንዘብ አይደል፣ በሀብት አይደል። እና ሀብታም የሚኮንበትን መንገድ ቢታወቅ ሁሉ ምን ድህነት ውስጥ፣ ምን ችግር ውስጥ፣ ምን ገንዘብ እጦት ውስጥ አስገባል። መንገዱ ከባድ ነው። መንገዱ አንዳንዶቹ አይነግሩም፣ አንዳንዶቹ ይደብቃሉ። ሀብታም የሆኑበትን ጎበዝ የሆኑበትን መንገድ ይደብቃሉ። ንገረኝ እስቲ ሲባልም ድብቅ ያደርጋል። እና ግን ኢየሱስ ክርስቶስ ያደረገው ነገር ሰማይ የሚካሄድበትን መንገድ ምን አድርጓል? አሳይቷቸዋል። መንገዱ እኔ ነኝ ብሎ ነግሯቸዋል። ከእኔ በእኔ ብቻ ነው የሚካሄደው፣ ወደሚሄድበትም ታውቃላችሁ መንገዱንም ታውቃላችኋል። ቶማስ ገረመውና እንዴ አለ ጌታው፣ ወደምትሄድም በትም አናውቅም መንገዱንም አናውቅም፣ እንዴትስ እናውቃለን አለው። ወደምትሄድበት ሳናውቅ እንዴት መንገዱን እናውቃለን? ደግሞ ጥሩ ነገሩ ወደሚሄድበት ቢያውቁ መንገዱ ነው የሚያስፈልጋቸው ወደ እሱ ለመሄድ። ሁለቱንም መብቴ የሚሆን ነገር ነግሯቸዋል። ኢየሱስ ክርስቶስ ልክ ነው ዋናቸው ነው። ኢየሱስ ክርስቶስ ልክ ነው አሰልጣኛቸው ነው። ኢየሱስ ክርስቶስ እውነት ቤዛቸው ነው፣ ቀይሯቸው። በጣም የሚገርም ነገር በትክክለኛ የእግዚአብሔርን መንገድ የሚያስተምር ኢየሱስ ብቻ እንደሆነ ይወላችሁ። ስለ ኢየሱስ የተነገረውን ማቴዎስ ምዕራፍ 22:16 ላይ ደቀ መዛሙርትም ከሄሮድስ ወገን ጋር ላኩበት። ሌሎች ናቸው፣ ጻፍቶችና ፈሪሳውያኖች ናቸው ወደ ኢየሱስ የላኩት። የተላኩ ሰዎች ግን ኢየሱስ ጋር ሄደው ስለ ኢየሱስ የተናገሩት የሚገርም ነገር ነው። መምህር ሆይ እውነተኛ እንደሆነ በእውነት የእግዚአብሔርን መንገድ እንደምታስተምር እናውቃለን። ደስ አይልም? ትክክለኛ የእግዚአብሔርን መንገድ የሚያስተምር ኢየሱስ ብቻ ነው። ገላጩ ኢየሱስ ነው። እውነተኛው ኢየሱስ፣ ብርሃኑ ኢየሱስ ነው። መንገድ እኮ የሚታወቀው መንገድ ብርሃን ከሌለ እንዴት እንደሚያደናብር እኔ ገጠር ስላደግኩኝ አውቃለሁ።
ረግረግ ውስጥ ወገበ ከወገብ በታች እስከሚዋጥ ድረስ ብራን ስለሌለ ገብቼ ሰምጫለሁ። ዘልየ ተክክለኛ መንገድ መስሎ ብራን ኢየሱስ ብራን ኢየሱስ። ስለዚህ የእግዚአብሔር መንገድ እንደምትታስተምር እናቃለን። ለማንም አታዳለም የሶም ፍትም አትመለከቱ። ማርቆስ ላይም ተመሳሳይ ሐሳብ 12 14 ላይ መተውም መምህር ሆይ የሶም ፍት ሳትመለከት በእውነት የእግዚአብሔርን መንገድ ታስተምራለህና እውነተኛ እንደሆነ ለማንም እንደማታዳለ እናውቃለን። ለቄሳር ግብር መስጠት ተፈቅዷል ወይስ አልተፈቀደም? እንስት ወይ አንስት አሉት። ትክክለኛ እንደሆነ የእግዚአብሔርን መንገድ እንደምታስተምር ለሰዎች የእግዚአብሔርን መንገድ የማስተማርን ትክክለኝነት የሚያክል ምንም ነገር የለም። ሉቃስ ላይ 21 ላይ ጠይቀው መምህር ሆይ እውነት እንድትናገርና እንድታስተምር ለሰው ፊትም እንዳታዳላ እናውቃለን። በእውነት የእግዚአብሔርን መንገድ ታስተምራለህ እንጂ ታስ የእግዚአብሔር እነዚህ እኮ ደቀ መዛሙርቱ አይደሉም እኮ ሲሄን የሚነግሩት ተቃዋሚዎቹ ናቸው የኢየሱስ ክርስቶስ። ጻፍቶች፣ ፈሪሳውያን፣ ሄሮዳውያን ከሄሮድስ ወገን የተላኩ ናቸው። ለስለላ የተላኩ ናቸው። ለስለላ የተላኩ ሲመሰክሩለት የእግዚአብሔርን መንገድ ምን ታረጋለህ? ታስተምራለህ። ወገኖች ያንን ነው ኢየሱስ ክርስቶስም ሲያስተምር የነበረው። ስለዚህ ኢየሱስም ለቶማስ ምን አለው? ኢየሱስም እኔ መንገድ እውነት ህይወት ነኝ፣ በነ በቀር ወደ አብ የሚመጣ የለም። እነንስ ብታውቁኝ አባተን ደግሞ ባወቃችሁት ነበረ። ካሁንም ጀምራችሁ ታውቃላችሁ አይታችሁትም አላለው። ስለዚህ እኔ መንገድ እውነት ህይወት ነኝ። ትክክለኛው የእግዚአብሔር መንገድ እኔ ነኝ ነው ኢየሱስ ክርስቶስ ያለው። ወገኖች ዛሬም እኔ ሐሳብን ሳጠቃልል በውስጣችሁ ሊቀር የሚፈልገው ነገር እውነተኛ መንገድ የኢየሱስ ክርስቶስ መያዝ ነው። የያዛችሁት መንገድ ያ በሰው ውስጥ ብዙ መንገድ አለ፣ እውነት የሚመስል ቅን የሚመስል የሚያጭበረብር መንገድ አለ። አጭበርብሯቸው ከሆነ ያ ትክክል አይደለም። ትክክለኛው ኢየሱስን የያዛችሁት መንገድ ነው። ኢየሱስ ትክክለኛ መንገድ ወደ ሰማይ የሚወስድ የእግዚአብሔር መንገድ ትክክለኛ ኢየሱስ ክርስቶስን የያዝንበት መንገድ ነው። ና ወገኖች ጥበበኛው ሰለሞን ከነገረን ማን ይንገረንሽ? ማን ይንገረን? እሱ ነግሮን ካልገባን፣ እሱ አስረድቶን ካልገባን እሺ ማን ይንገረን? ማን ይምጣና ይንገረን? ትክክ የሚመስል ነው ለሰው። በሰው ውስጥ ብዙ የተለያየ መንገድ አለ የሚመስል ቅን የሚመስል ትክክለኛ ያልሆነ እውነተኛ ያልሆነ ይመስላል። ምን ሆነ ነው? መስሎህ ነው። አንዳንድ ያጋጥማቸው ላይለን ማይወጣበት ኤግዚት ላይ የምትወጡበት መስሏችሁ ነው እንጂ እኮ ያ አይደለም፣ የሚወጣበት አይደለም። ይመስላል የምትሄዱበት መንገድ መስሏችሁ ሄዳችሁ የለ፣ የመስሏችሁ ነው ግን ትክክለኛ አይደለም። ኋላ ወደ ትክክለኛው ተመልሳችኋል። ዛሬም ቆም ብላችሁ አስቡ። እንመርምር መንገዳችን። እውነተኛው መንገድ ክርስቶስ ኢየሱስን የያዝንበት መንገድ፣ ትክክለኛ መንገድ ይሄኛው እኛ የያዝንበት መንገድ። ብመስለንም ቢያጭበረብረን ያ ትክክል አይደለምና። ስለዚህ ወገኖች የጌታ መንገድ ቅን መንገድ ነው። የጌታ መንገድ የእውነት መንገድ ነው። የጌታ መንገድ ትክክለኛ መንገድ፣ የስኬት መንገድ፣ የድል መንገድ ሊኖር ይችላል። ውጣ ውረድ ግን መንገድ ላይ የሚያስቀር አይደለም። በሰው መንገድና በሰይጣን መንገድ ላይ ነው ውጣ ውረዱ መንገድ ላይ የሚያስቀረው። በጌታ መንገድ ላይ እንደውም ውጣ ውረዱ ነው የሚያሳልፈው ቶሎ ወደ ፍጻሜው። ማበጠሪያ ነው፣ እየተበጠረ ፍሬው ያልፍበታል። የጌታ መንገድ ላይ የሚኖረው ውጣ ውረድ፣ በጌታ መንገድ ላይ የሚያጋጥመን ውጣ ውረድ የሚያዘልቅ እንጂ የሚያጠፋ አይደለም። በት እርግጠኛ ሁኑ። የጌታ መንገድ ከያዛችሁ፣ በኢየሱስ ላይ ከሆናችሁ እናንተ ዘላቂ መንገድ ይዛችኋል።
ስለዚህ የሚያዘልቀው መንገድ ናይ ወነተኛ የእግዚአብሔር መንገድ ክርስቶስ ኢየሱስ ያለበት መንገድ ነው። የሰማነውን እግዚአብሔር ይባርክልን።